ጤና ይስጥልኝ። ከድሬቲዩብ ሽወንዙ መላኩ ነኝ። በትናንትናው ዕለት በጋንዲ መታሰቢያ ሆስፒታል አንዲትና 6.5 ኪሎ ግራም የሚመዝን ህፃን በሰላም ተገላገለች። ከዚህ በፊት በቀዶ ህክምና የተገላገለቻቸው ሁለት ህፃናትም እንዲሁ ክብደታቸው ከፍተኛ የሚባል ቢሆንም የአሁኑን ያህል ክብደት እንዳላስመዘገቡ ግን የፋና ዘገባ ያስረዳል። በአሁኑ ወቅት በተሳካ ቀዶ ጥገና እንድትወልድ የተደረገችው እናትም ሆነ ህፃኑ በመልካም ጤንነት ላይ እንደሚገኙ ታውቋል።